ያንተን ክብር የሚሸፍን ክብርታን በኃይል ላይ ምን ያይላን አንተ ሰርተ ማን ይመጣደ ማኖ ባንተ የማይደነ ሰላም ለናንተ ይሁን የሪቨሊሽን ቲቪ ፕሮግራም ተከታታዮች በዚህ በሪቨሊሽን ቲቪ መስኮት ዛሬ የተገኘሁበት ዋና ዓላማ በሃያላን መቅደስ ቤተክርስቲያን እግዚአብሔር ለባሪያው በሰጠው ራእይ ውስጥ ከሰጠን መለኮታዊ ምስጢራቶች አንዱ በወር መጨረሻ የምናከናውነው የእግዚአብሔርን የምናመሰግንበትና የምናከብርበት የሆሳና ፕሮግራም ነው። ይህንን ፕሮግራም ለእናንተ ሳስተዋውቅ በዚህ ፕሮግራም ላይ ሁላችንም እግዚአብሔር ወሩን ሙሉ ላደረገልን ድንቅና ተአምራት ለህልውናውና ለመገኘቱ ለለቀቀልን መለኮታዊ የቃሉ ጉልበትና ስልጣን እንዲሁም በዚህ ወር እግዚአብሔር አዲስ የምዕራፍ ብሎ እንደሰጠን መልእክት እንዲሁ በብዙ ነገሮቻችን ላይ አዲስ የሆኑ የእግዚአብሔር አብሮነቶችን ያየንባቸውን ጊዜዎች ያሰብን ለእግዚአብሔር ለአምላካችን የሚገባውን ክብርና ምስጋና ልናቀርብ ፕሮግራማችንን አዘጋጅተናልና የእግዚአብሔር ቤተሰቦች ሁላችሁም ዳር 28 2012 ከጧቱ 3 ሰዓት ላይ በሃያላን መቅደስ ቤተክርስቲያን ተገኝታችሁ አብራችሁን እግዚአብሔርን እንድታከብሩትና እንድታመሰግኑት የፍቅር ጥሪያችንን እናቀርባለን። ሻሎም እንደተባረካችሁ ቆዩ። ሰላም ለእናንተ ይሁን። ዛሬ በዚህ የቴሌቪዥን መስኮት የቀረብኩበት ዋና ዓላማ ከፊታችን ህዳር 28 በሃያላን መቅደስ ዓለም አቀፍ ቤተክርስቲያን የተዘጋጀውን የሆሳና ፕሮግራም ለማስተዋወቅ ነው። በዚህ ፕሮግራም ላይ እግዚአብሔር ወሩን ሙሉ ስለረዳን ታላቅነቱን በእኛ ስለገለጠ እግዚአብሔርን የምናመሰግንበት ጊዜ ይሆናል። እግዚአብሔርን በምስጋና የምናከብርበት ጊዜ ይሆናል። መጽሐፍ ቅዱስ ሲናገር በዳዊት መዝሙር 50 ቁጥር 23 ላይ እንዲህ ይላል፣ ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርንም ማዳን ለእርሱ የማሳይበት መንገድ በዚያ አለ ይላል። በዚህ ፕሮግራም ላይ እግዚአብሔርን በምስጋና የምናከብር ሲሆን እንዲሁም እግዚአብሔር ለባሪያው በሰጠው ምሪት መሰረት የመጎናጸፊያ አገልግሎት ይኖረናል። በዚህ የመጎናጸፊያ አገልግሎት ጸጋን የምንካፈል ሲሆን ሁላችሁም ወደዚህ እንድትመጡ እንጋብዛለን። ህዳር 28 በሃያላን መቅደስ አይቀርም። ህዳር 28 የሆሳዕናን በዓል አብረን እናክብር። ሁላችሁም ተጋብዛችኋል። በዛን ዕለት እግዚአብሔር ልዩ የሆነ የጸሎት ጊዜ እንዲሁም የአምልኮ የቃል ጊዜና የመጎናጸፊያ አገልግሎት ጊዜ ይሰጠናል። ሁላችሁም እንድትገኙ ይሁን። በዚህ ድግስ አይቀርም። ይሄ ልዩ መለኮታዊ አጋጣሚ ነው። ተባርካችኋል። አድራሻችን ሴሚሲ ሚካኤል ከኖ ሪል ስቴት ጀርባ ነው። ሁላችሁም እንዳትቀሩ፣ እንጠብቃችኋል። የተወደዳችሁ ባለበገናው ሀብታሙ ነኝ። በህዳር 28/2012 ልዩ ያምልኮ ቀን ስለሆነ ሁላችሁም እሁድ ጧት ሻርፕ 3 ሰዓት በመገኘት ጌታን አብረን ከፍ እናደርጋለን። እግዚአብሔር ያደረገውን በምስጋና መልሰ እናመሰግነዋለን። ሁላችሁንም ጋብዘናል። ተባረኩ። ያንተን ክብር የሚሸፍን ክብርታን በኃይል ላይ ምን ያይላን አንተ ሰርተ ማን ይመጣደን